ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ጥሩ የቲማቲም ለብለብ በዙኩኒ ነው እንዴት ነው ምሰራ የሚለውን ነገር አብረን ያለን አብራችሁኝ ነው በመቀጠል ለምስራው ምግብ የሚያስፈልገኝ ግብአት ዙኩኒ ቲማቲም ቀይ ሽንኩርት ነጭ ሽንኩርት ቃሪያ ሮዝማሪኒ ቁንዶ በርበሬ ጨው ዘይት እና ትንሽ ሚጥሚጣ ናቸው ወደ ስራዬ ስገባ እዚህ ጋር ዘይት አለኝ መጥበሻዬ እንዲግላ አድርጌያለሁ እንደዚህ የሚያክል ዘይት ጨምራለሁ ከዛም ዙኩኒ ከትፋለሁ በመፈልገው መጠን ከዛም ዘይታችን ትንሽ ጋል ሲልልን እንደዚህ እንጨምራለን መጀመሪያ ዙኩኒያችንን እንጨምራው ጠበስ እንዲልልን ከዛ እንደዚህ ታይቷላል በጣም በጥቂት ዘይት ከጠበስን በኋላ ሽንኩርታችንን እንጨምራለን ወዲያውም አብረን ነጭ ሽንኩርታችንን እንጨምራለን ከዛ የስጋ መጥበሻችንን እንደዚህ እንጨምራለን አብሮን ይወስድልን ማለት ነው ከዛ አሁንም ምንም ውሃ እንጨምርበትም እንዲሁ እንዳለ እንተዋለን ከዛ ቲማቲማችንን ከትፋለን ቲማቲማችንን ስንከትፍ በደንብ አድርገን እዚህ ውስጥ ያለውን ፍሬው ማውጣት አለብን ምክንያቱም ቲማቲም ለብለብ ስንሰራ ብዙ ጊዜ ውሃ የሚያረግብን ሙትት እንዲል የሚያረጋው ማለት ነው የቲማቲም ውሃ ነው ይችላል በዚህ መልኩ ማውጣት አለብን ከፈለጋችሁ በእጃችሁም ደስ እንዳላችሁ እናንተ ከዛ ጎረድ ማድረግ ነው ቲማቲማችንን እዚህ ጋር እንዳያርብኝ አያችኋል ዘይት ያለ መኖሩ ማለት ነው ምክንያቱም ከላይ ጥልል ሲል ቲማቲም ለብለብ ላይ ብዙም ደስ አይልም ከዛ እንደዚህ ከትፋለን ከዛ እዚህ ጋር ቲማቲም ያለ ዙኩኒ እና ሽንኩርቴ ተጠብሶልኛል እንደምታዩት ታያችኋል እዚህ ጋር መታችሁ ተሸቱት በጣም የሚሸተው የሮዝማሪኒ ነው አሁን ምን አደርጋለሁ እንደዚህ ቲማቲሜን ጨምራለሁ ከዛ ይበቃል ብዬ ማስበውን ያክል ጨው ወዲያውኑ ጨምራለሁ ነገር ግን ሚጥሚጣችሁ ጨው ካለው ልታስቡበት ጥሩ ነው ምክንያቱም አንዳንዴ የሚጥሚጣው ጨው ይረሳና ጨው ብዙ ጨምረን ሚጥሚጣ ሲገባ ደግሞ ይበዛብናል ማለት ነው ከዛ በቃ ለብለብ አደርገዋለሁ ይሄን ከዛ ወዲያውኑ እንደዚህ እንደጨመርኩት ማለት ነው ቃሪያን ከትፋለሁ ለምትፈልጉት መልኩ መክተፍ ትችላላችሁ ቃሪያን ጨምራለሁ እንደዚህ ምክንያቱም ቲማቲም እሳት ላይ ብዙ ስለማይቆይ የቃሪያውን ቃና እንዲወስድ ማለት ነው ታይቶላል ትንሽ ነው እሳት ማስነካው ብዙ አይደለም እስቲ ቀመስ ምን ልቅመስ ቲማቲም ከሽንኩርት ጋር ጨውን ነበር መቀስ የፈለኩት ቆንጆ ነው ያለው ትንሽ ቀሯል እሱን ደግሞ ከቲማቲሙ ያገኛል ማለት ነው ባይሆን ቲማቲም ከጨመራችሁ በኋላ ያነሰ ከመሰላችሁ መጨመር ነው
አትከድኑትም። ትንሽ እንደዚህ የምታረጉት ምክንያቱም ከከደናችሁት ውሃ ያወጣና ቅቅል ይሆንባቸዋል። ፍሬውንም የማንጨምረው ለዛ ነው። ፍሬ ካለው ቅቅል ነው የሚሆነው። ለብለብ አይደላችሁ ማለት ነው። እሳታችሁን ደግሞ በዛ ማድረግ አለባችሁ ቲማቲም ከጨመራችሁ በኋላ። በደንብ እንዲያቃጥልላችሁ ማለት ነው። መጥበሻውን ያገኘው ቲማቲም ቃጠል እንዲል ይታያችኋል። እዚህ ጋር አሁን ዝኩኒው እንደዚህ እንዲሆን ማለት ነው። ያው እንደዚህ ከለርም ባያወጣም ቀለም ባያወጣ ነገር ግን ይሄ ጠበስ የማለቱ ስሜት እንዲታወቅ። ከዛ በቃ 3 ደቂቃ ቲማቲማችንን እሳት ካስነካን በኋላ ምንም ይቀረን ነገር የለም። እሳታችንን እንዘጋለን። ከዛ በኋላ ሚጥሚጣችን እንጨምራለን። እንደዚህ የምንፈልገውን ያክል ሚጥሚጣ አቅማችን የምናቀራታችን አይደለም። ካልፈለግን ደግሞ ቃሪያው ብቻ ይበቃል ምንልም ከሆነ ባንጨምርም እንችላለን። ግን ቅመሱት። በጣም ነው የሚጣፍጠው በሚጥሚጣ። በቃ አይቾት ቅርጹን እንኳን አንቀየረም ቲማቲሙ። ከዛ ከሳቴ ላይ ዙር አደርገዋለሁ። በቃ አሁን ከፈለጋችሁ ገርበብ አድርጋችሁ መክተት ትችላላችሁ። አሁን ደግሞ ለገበታ አቀርበዋለሁ። የመጥበሻ እንጀራ ስትታጠፍ ይዋት አሰጋለች አይደል? የቃቃ ነው የምትመስለው። ለማንኛውም እንዲህ በዚህ መልኩ ነው የምጠቀመው። ያችሁት ቅርጹን እንኳን አልቀየረም ቲማቲሙ። አሁን ደግሞ ልቅመሰውና ምን እንደሚል ነግራችኋለሁ። ከዝኩኒም ከሽንኩርቴም ከቲማቲሜም አንድ ላይ አድርጌ ትችላለህ። በጣም ክሽ ነው የሚለው። በእውነት ነው ላችሁ በጣም የሚጣፍጠው የእውነት። ያው ቲማቲም ለብለብ እንግዲህ በጣም ሁላችንም የምንወደው ነገር ነው። እንደዚህ ደግሞ ከዝኩኒ ጋር ለለውጥ እንግዲህ አማራጭ ነው ብዬ አስባለሁ። በጣም በርካሽ ነገር በትንሽ ነገር ማለት ነው ቤተሰብ መጥገብ ይችላል ማለት ነው። ለለውጥም ለኛም ደግሞ ቆንጆ ነገር ነው ብዬ አስባለሁ። አፋችሁ ላይ ነው ያለው። ምንም እንኳን ለብለብ እናረጋውም ቲማቲሙ ራሱ እንደዚህ እንደምታዩት ቁጭ እንዳለ ነው ማለት ነው። ትንሽ ነው እሳት ነካ ያደረኩት። ስለዚህ በ5 ደቂቃ እንደዚህ ቤተሰብ ሊያጠግብ ነገር ሰርተን ጨርሰን እንግዲህ ልናቀርብ እንችላለን ማለት ነው። እኔ ሁሌም እምላችሁ ስሩ፣ ሞክሩ፣ ብሉ ነው። ትወዱታላችሁ፣ ይጣፍጣል። እንግዲህ በዚህ መልኩ ደግሞ ሰርታችሁ ከበላችሁ እዚህ ቪዲዮ ላይ መታችሁ ምን እንደሚል ተስማማችሁ ወይ አልተስማማችሁም ወይ የሚለውን ነገር መታችሁ አስተያየታችሁን ጻፉልኝ። በተረፈ እንግዲህ ለዛሬ የነበረኝ የሚጣፍጠው የዝኩኒና የቲማቲም ለብለብ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን የቲማቲም ለብለብ ዝኩኒ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።